እሺ፣ ባለፈው ቃል እንደገባሁላችሁ መሰረት ቃል በገባሁት መሰረት አሁን ማሳያችሁ በቪዥዋል ስቱዲዮ ተጠቅመን አንድ ዌብሳይት እንሰራለን። ባክኢንዱ ደግሞ በሌላ ፍሬምወርክ በኤስኪኤል ሰርቨር ተጠቅመን ዳታቤዝ እንሰራለን። ያው ሁለቱም አገናኝተን ጆብ ፖርታል ዌብሳይት ለመስራት ነው የምሞክረው። ጆብ ፖርታል አድቫንስድ የሆኑ ጆብ ፖርታሎች ምንድን ነው? አንድ ስራ ፈላጊ ይመዘገብና ሲቪ አፕሎድ ያደርጋል። ምንድን ነው ቴምፖራሪ አፕሎድ ያደርጋል፣ ኤክስፔሪንስም አፕሎድ ያደርግና ያው የሚመለከተው ስራ ሲወጣ ኦንላይን ዊትን ዋን ክሊክ አፕላይ እንዲያደርግ የሚፈቅድ አድቫንስድ የሆነ ዌብሳይቶች አሉ። እኛ በቻልነው መጠን እንደዛ አይነት ዌብሳይት ለመስራት እንሞክራለን። አሁን ዳታቤዝ እንሰራለን። ዳታቤዝ ምንድነው? መጀመሪያ ሬጅስትሬሽን ነው የምንፈጽመው። ሬጅስተር ያደርጋል ሳምዋን። ሬጅስተር ካደረገ በኋላ ደግሞ ሎጊን ማድረግ ይችላል አይችልም የሚለውን ነገር አይተን ከዛ በኋላ ያለውን ነገር እናያለን ማለት ነው። አሁን ይሄ ሎጊን ፔጁን ለመስራት ስኬል ሰርቨርም ልክፈተው። ያው ቪዥዋል ስቴም ትንሽ ታይም ስለሚፈጅ ለመክፈት ያው ኮንክረንት ለሁለቱም ልክፈታቸውና አሁን ምንድነው እዚህ ጋር ስኬል ሰርቨር መጣለን። ያው ዩዘር ኔም እና ፓስወርድ ስንጭ ነው የሰጠነውን ይዞ ያው ሪመምበር ካርድ ነው ይዞ ይመጣል። ካልሆነ ደግሞ ጽፈን ፓስወርድ አስገብተን ሁል ጊዜ ዩዘር ኔማችን ነው ኮኔክት እናደርጋለን። ኮኔክት ካደረግን በኋላ አሁን የምንጠቀመው ምንድን ነው? አሁን የምንሰራው ምንድን ነው? ይህንን ላጥፋው ነው እንትን እንዳያረግብን ሚክስ አፕ እንዳያረግብን ይህንን ላጥፋው ብልት ላድርገው። ይህ ዳታቤዝ እኔ ሶርሱም ሄዳችሁ ማጥፋት ከፈለጋችሁ እዚህ ጋር ነው የምታገኙት። ታገኙታላችሁ እዚህ ጋር ገብተን እናጠፋው ና ላይን አርግ ይዛ ስላጥፋሁት አሁን ይፈቅድልኛል ለማጥፋት ማለት ነው። ኦኬ፣ አጠፋሁት ዳታቤዙን ጠቅላላ። አሁን እንደገና አዲስ ዳታቤዝ እንፍጠር። ራይት ክሊክ ኒው ዳታቤዝ። ኦኬ፣ ጆብ ፖርታል። ይህ ጆብ ፖርታል የሚባለው ዌብሳይት ዳታቤዝ እየፈጠርኩ ነው። ኦኬ ለዋለሁ። አሁን ምንድን ነው ፍሮም ስክራች ሎጊን ፔጅ መስራት እንችላለን፣ ግን ምንድን ነው አሁን ችግሩ? ፍሮም ስክራች ስንፈጥር ለሴኪሪቲ ሲባል ዳታቤዝ ውስጥ ፓስዋርድ ስናስቀምጥ፣ ስፔሻል ኬዝ ነው ፓስዋርድ። ሁልጊዜ ፓስዋርድ ስናስቀምጥ ምንድን ነው ሀሽ ወይም ደግሞ ሳልት መሆን አለበት። ይሄ ማለት ኢንክሪፕት መደረግ አለበት። ያው አሁን ፓስዋርዱ ኤቢሲዲ ብለን ካስገባን ፓስዋርዳችን ዳታቤዝ ውስጥ ኤቢሲዲ ብሎ ከተጻፈ ያንን ኤግዛክትሊ እሱ ከተቀመጠ ሀከሮች ያገኙታል። አሁን ሀከሮች የሚቸግራቸው ምንድነው? ዳታቤዛችን አክሰስ ማድረግ አይደለም፣ ዳታቤዛችን አክሰስ ያደርጉታል። ያው ሲምፕል ኢንጀክሽን ራሱ አክሰስ ሊያደርጉት ይችላሉ፣ በሲምፕል ኢንጀክሽን ማለት ነው። ግን ምንድነው አሁን ስኬል ኢንጀክሽን ራሱ ይህን ያክል አክሰስ እንዲያደርጉ ከፈቀደላቸው ምንድነው አሁን እኛ መያዝ የምንችለው? እነሱን ፓስዋርዳችን ኢንክሪፕት ስናደርገው ዲክሪፕሽን ላይ ጊዜ ይፈጅባቸዋል። ን እሱ ላይ ነው ጨዋታው። አሁን ይሄ ስኬል ፕሮቫይደር የሚባል አለ። እኛ አሁን ቴብል ዲዛይን አናደርግም፣ እሱ የሰጠንን እንጠቀምና ያኛው ስንጠቀም በጣም ሴኪርቱ ነው በጣም። አሁን እዚህ ጋር ቴብል እንዲፈጥርልን አንድ ቱል እንጠቀማለን። ያንን ቱል የት ነው የሚገኘው? ሲ ላይ ነው የሚገኘው። ሲ ላይ ሰርች እናደርገዋለን። ለምንድን ነው ሲ ላይ የተገኘው? ሰርቨራችን ስኬል ሰርቨራችን የተጫነው ሲ ውስጥ ስለሆነ ስኬል ፕሮቫይደር ነው ይሄ ቱል ፕሮቫይደር ግን ስለዚህ
የሰርቨሩ የተጫነበት ቦታ ላይ ነው እናገኘው ማለት ነው። እና ሲ ላይ ገብተን ሰርች እናረጋለን ያው ወዲያው እናገኛለን ማለት ነው። ይሄንን ተጠቅመን ቴብሎቹ ተግላላ ጀነሬት ማድረግ እንችላለን። እነዚህ ቴብሎች ጀነሬት ከተደረገን በኋላ እንድንም እናረጋግ ኦሬዲ ዳታቤዝ ሎጊን እናረጋግበት ዳታቤዝ ዲዛይን አርግናል ማለት ነው። አሁን እዚህ ላይ ነው የምንመጣው። ይሄ ትንሽ ሰርች አርጎ ስትራክቸር ትንሽ ጊዜ ያስፈልጋል ስታክ ያረገ ነው ኮምፒውተሩን። ወደ ቪዥዋል ስቱዲዮ ነው ቪዥዋል ስቱዲዮ ላይ አንድ ዌብሳይት እንሰራ ነው ዌብሳይት። ይሄ ዌብሳይት ኤምፒቲ ነው። ኤምፒቲ ዌብሳይት ነው የምንፈጥረው ፍሮም ዘ ስክራች ላሳያችሁ አሰራሩ ማለት ነው። ኤምፒቲ ዌብሳይት ይሄ ምን ባለው ሳይት ኤስ ሻርፕ ነው። ቢሃይንድ ኮዱ ሲ ሻርፕ ነው። ቪዥዋል ቤዚክ መጠቀም እንችላለን ግን ኢስ ኦልዲስ ነው። ባለፈው እንደነገርኳችሁ ዛማሪ የሚባል ቱል አለ። እሱ በአንድሮይድ ዊንዶውስ አይኦኤስ ኦፕሬቲንግ ሲስተሞች ላይ በሶስቱም ኦፕሬቲንግ ሲስተሞች ላይ ራን የሚያደርግ የሞባይል አፕሊኬሽን እንድንሰራ የሚጠቅመን ቱል ነውና እሱ ሲ ሻርፕ ነው የሚከተለው። ማለት በሲ ሻርፕ ነው ዲቨሎፕ ማድረግ የምንችለው። ቪዥዋል ቤዚክ ያው ኦልዲስ ነው ተብሎ ቀርቷል ማለት ነው። ኦኬ አሁን እዚህ ጋር ዌብሳይቱን ፈጣን አሁን ይሄ ዌብሳይቱ ለጊዜው እናቆየውና ስኬል ሰርቨር ላይ እንሂድ። ይሄ ቱሉ ማለት ነው። ቱሉ ራን እናደርጋለን። እሺ አሁን ስኬል ሚል ሾርት ካት አለ እዚህ ጋር ሳምቲንግ። አሁን ምን ፈልገው አፕሊኬሽን እንትላለች። እሺ አፕሊኬሽን እንትላለች ምን ፈልገው አሁን ፎልደሩ ላይ እንሂድ ራን እናርጋ። ኦኬ አሁን እቺ ኔክስት እንበለውና ሰርቨር ኔም ይጠይቀናል። ምክንያቱም የት ላይ ነው የምፈጥርልህ ያለና ሰርቨር ኔም እዚህ ጋር ኮፒ አድርገን እንሰጣለን። ሰጠነው። ይሄ ከሰጠነው በኋላ ደግሞ በየትኛው ዳታቤዝ ውስጥ ነው የምፈጥርልህ እነዚህ ቴብሎች። እዚህ ጋር ዳታቤዝ ምን ጋር አለበት ጆብ ፖርታል ላይ እንዲፈጥራቸው ማለት ነው። ኔክስት ፊኒሽ ማለት ብቻ ነው። ኦኬ እዚህ ጋር አሁን ሪሎድ ስናረጋው እሺ ወደ 11 ቴብሎች 3 4 5 6 7 8 9 10 11 11 የሚያክል ቴብል ፈጥራለን። ይሄ በጣም ሴኪር የሆነ ቴብል ዲዛይን አደረገልን ማለት ነው። አሁን እዚህ ጋር እንመጣለን። ይሄ ምንድነው ዌብሳይቱ ነው። ዌብሳይቱ ላይ ደግሞ ራይት ክሊክ እናደርግና እዚህ ጋር እንገባለን። ማኔጅ ናጌት ፓኬጅስ እንገባለን። ናጌት ፓኬጆች እነዚህ ፓኬጆች ምንድነው ከዚህ ፕሮቫይደር ጋር አሁን ስኬል ፕሮቫይደር እየተጠቀምን ነው አይደል? ኮድ ደግሞ እኛ መጻፍ አንችልም ምክንያቱም ዲዛይን አላደረግነው። ስለዚህ ምንድነው ቪዥዋል ስቱዲዮ ላይ ደግሞ ሌላ ዴሌል ይሰጡናል። ይሄ ዴሌል ሲ ሻርፕ ኮድ ነው። እንዴት አድርጎ ከዛ ጋር መናበብ ይችላል የሚለውን ኮድ ያለው ነው። እና ማይክሮሶፍት ኤስ.ኔት አይደንቲቲ ኮር የሚለውን እሱን ኢንስታል እንለዋለን። አሁን አይደንቲቲ ብለን ስንፈልገው ቶሎ ስለሚመጣ ነው። ኦኬ አንድ ነገር ያልነገርኳችሁ ኦኬ መጀመሪያ ይሄንን እንጫነውና ስክሪፕት ማናጀር እንጫነው። ስክሪፕት ማናጀር ማለት ኤስፒ ፔጆች ካለዚህ ራን አያረጉም። ኢስ ጀስት በቃ ባክ ቦናቸው ነው ይሄ። ስለዚህ ካለዚህ መስራት ስለማይችል ግዴታ መጫን አለብን። የኤስፒ ፔጁ ብቻ ነው የምላችሁ። ይህንን ያስፈልጋችኋል የኤስፒ ፔጆች። ስለዚህ ይህንን ጫን። ሁለት ነገሮች ጫን። ምን ጫን ነው ስክሪፕት ማናጀር እና አይደንቲቲ የኤስፒ ዶት ኔት አይደንቲቲ ኮር ጫን ጭንናል ማለት ነው። አሁን ይሄ ማኔጅ ነጌት ፓኬጅ የሚለውን
right click አርገን አገኘን አይደለ right click አርገን manage nugget packages እንላን አገኘን እዚህ ጋር ምን መጣለ nugget local fit ይሄ እኔ የፈጠርኩት ፎልደር ነው ይሄ ፎልደር እናንተ ኦንላይን መጫን ትችላላችሁ እኔ ኦንላይን ብዙ ጊዜ ስለማልሆን ለዛ ይሄ ነው ፓኬጆቹ አወረድኳቸው ከዛ በኋላ እነዚህ ናቸው ፓኬጆቹ አወረድኳቸው ምፈልጋቸው ከዛ በኋላ ምን አረኩኝ አንድ ፎልደር ውስጥ አስቀምጥኳቸው ኢላይ ማለት ነው አንድ ፎልደር ውስጥ አስቀምጥኳቸው ከዛ በኋላ ናጌት ፓኬጁን ዚጋ እንትን አረኩት ማለት ነው ኮንፊገር አረኩት ኬት ፕሮሪቲ ለየትኛው መስጠት እንዳለበት ኦንላይን ፕሮሪቲ ሰጥታላችሁ ከፈልጋችሁ ፎልደራችሁን መስጠት ትችላላችሁ እነዚህን ክሊክ አደረኩኝ አሁን ይሄ ምን አልኳችሁ ኮድ ይዟል ሻርፕ ኮድ ይዟል እንደዛ ሻርፕ ኮድ በኋላ ላይ ዌብሳይቱን ኢምፕሊመንት ማድረግ መስራት እንደምን ኖርማሊ መስራት እንደምን ታውቁታላችሁ ኮድ እንዴት እንደሚጻፍ ማለት ነው አሁን ዌብፎርም ፎርም እንጨምር ይሄ ሬጅስትሬሽን ፎርም ለበለ ሬጅስትሬሽን ፎርም ለበለ ሬጅስትሬሽን ይሄ ነው ስለላ ለሬጅስትሬሽን የሚሆን አንድ ኮድ እናስቀምጣለን ማለት ነው ያኛው ኮድ ደሞ አሁን መጻፍ ያስፈልጋል ኦሬዲ ሎጊን ፔጅ ስቴፖች መከተል ብቻ ነው የሚያስፈልገን ስቴፖችና ሎጂካል ሆኖ አንዳንድ ነገሮች ወይ ኮፊክ ላይ እናስቀምጣቸው ነገሮች አሉ እነሱን ማወቅ ነው የሚያስፈልገን ኦኬ እቺ ሬጅስትሬሽን ነች አይደል ክሬት ዩዘር ዊዛርድ ዩዘር ክሬት ማድረግና ሬጅስተር ማድረግ አንድ ነው ኦኬ ይሄንን ሰራን የሬጅስተር አደረገ ሰው ደግሞ ሎጊን ማድረግ አለበት አይደል ኦኬ አሁን ሎጊን ፔጅ ምን ሰራል ሰራው አሁን እዚህ ጋር ደግሞ ሎጊን የሚለውን አንድ ውስጥ አለኝ ከዚህ እዚህ ጋር ፔስት እንዳደረጋት ደብል ክሊክ ማድረግ እንችላለን ለሳይት ግራ መንገድ ኦኬ እንደዛ አድርገን ፈጠርን አሁን ሬጅስተር ማድረግ እንችላለን ሎጊንም ማድረግ እንችላለን ኦኬ አሁን ምንድነው የሚቀረን እዚህ ጋር ኢንተርፌሱ እየሰራ ነው እዚህ ጋር ደግሞ ባክ ኤንዱ አለ እነዚህ ሁለቱን መናበብ አለባቸው ስለዚህ ምንድነው እናረጋው እዚህ ጋር ምንም ኮድ አልተጻፈም አሁን ኮኔክሽን ስትሪንግ የለንም ፕሮቫይደር ማን ነው ፕሮፋይል ፕሮቫይደር አለ ሴሽን ሃንድል የሚያርግልን አለ ሮል ማኔጅ የሚያርግልን አለ የሮል ፕሮቫይደር ለብቻ ነው ሜምበርሺፕ ፕሮፋይል ለብቻ ነው እነዛ አሁን ለማስራት ያው ብዙ ማስተርስ ማንችላቸው እንትኖች ስላሉ ኮዶች ስላሉ ኮፒ አርገን እንስታቸዋለን አሁን ይሄ ኮፒ ማረገው ዩቲዩብ ላይ አስቀምጥላችኋለሁ ትንታረቁታላችሁ እናንተ ዳይሬክትሊ በሙሉ ኮፒ አርጋችሁ ተስቱትና የሚቀየረውን ነገር ስለታችኋለሁ አሁን የምትቀይሩት ነገር የለም እዚህ ጋር ኤክሰፕት ይሄና ሰርቨር ኔምና ዳታቤዝ ኔማችሁ እዚህ ብቻ ነው የምትቀይሩት አሁን ሰርቨር ኔም ከዚህ መስጠት እንደዚህ ታረጉትና ኤግዛክትሊ እንድትጽፉት ማለት ነው እቺን ኮፒ ታረጉታላችሁ ኮፒ አርገን እዚህ ጋር ፔስት እናረጋታለን ሴቭ ፕላስ ደግሞ ሌላ መቀየረው ምንድን ነው እቺ ዌብ አፕ የምትለዋን በሌላ አፕሊኬሽን የተጠቀምኩባት እንትን ነች ዳታቤዝ ኔም ነች አሁን የምንጠቀመው ምንድን ነው ጆብ ፖርታል የሚለውን ማለት ነው የምንጠቀመው ኦኬ ጆብ ፖርታል እሺ አሁን ፉሊ ኢምፕሊመንት አደረግ ነው ማለት ነው ኖርማሊ ሰራ ማለት ነው አሁን አንዳንድ ጊዜ እዚህ ጋር ላስቸገረን የሚችል ምንድነው ዌብ ኦፕቲማይዜሽን የምትለዋን እቺ አንዳንድ ቦታ ላይ ላይሰራ ይችላል ያ ኮሜንት እናርገው ኦኬ
ከሰራላችሁ ሞክሩትና እንብ ካላችሁ ኤረር ያመጣላችሁ አለ ኦፕቲማይዜሽን የሚለውን እሱን ታስተካክሉታላችሁ ማለት ነው። ስታርት ራይት ክሊክ አድርጋችሁ ሴት አዝ ስታርት ፔጅ ስትሉት በዚህ ጀምራል ራን ስናደርገው በዚህ ጀምራል ማለት ነው። ኦኬ አሁን እናንተ ያስቸገራችሁ ነገር ካለ እንድትጠይቁኝ እዚህ ጋር ኢንፎርሜሽን እየሰጣችሁ ነው። የትላይን ፋይንድ ምታረጉኝ በዚህ ጂሜል በዚህ ፌስቡክ ላይ ደግሞ ሊንኩ ስለማስቀምጥ ኮመንት ማድረግ ትችላላችሁ። ኢቭን ዩቲዩብ ላይም ኮመንት ታደርጋላችሁ። ኢቭን ጥያቄውን ማለት ነው በጣም ሰፊ ጥያቄውም ደግሞ ሰፋ ያለ ርዕስ ካላችሁ ደግሞ በደንብ አርጋችሁ ገልጻችሁ ኢሜል ካርጋችሁልኝ ያለኝን ከም ተጠቅሜ ማቀውን ነገር አግዛችኋለሁ። አሁን ራንስ እናረገው በፋየርፎክስ ይከፍትልናል ዌብሳይቱን እዚህ እዚህ ጋር ሬጅስትሬሽን አመጣለን። አሁን ለምሳሌ ሬጅስተር ላድርግ። ኮንፈርም የሚለው ላይ ስህተት ላስገባ ምን እንደሚለኝ ታያላችሁ። say the password and confirmation password must match ተክል ማስገባት አለብህ ያለኝ ነው። still እሺ አሁን ተክል አስገባሁኝ። say የሆነ ነገር ከጨመርኩበት say ኤረርም ሃንድል ያደርግልናል። አሁን ቲካ ይካት ይክደት ይክ ሚላን ክሬቲቭ ክሬት አልኩት ክሬት አደረገ። እሺ አሁን ክሬት የተደረገ ይታለ ሚላን ለማከፈልጋችሁ እዚህ ጋር እናገኛለን። እዚህ ጋር ይገኛል። አሁን እዚህ ጋር አንዳንድ ኢንፎርሜሽኖች ብቻ ነው የሚሰጠን ዩዘር ኔም እቺ ደግሞ በስሞል ለተር ማለት ነው ሌላ ምንም ነገር የለም። እዚህ ጋር ደግሞ ፓስዋርዱና ጂሜሉ ኢሜል አድራሹ አለ። አሁን ምንድነው የሚያረጋው እዚህ ጋር አንድ አይዲ በጣም ሰፊ ነው ጂአይዲ ይባላል ግሎባል ዩኒክ አይደንቲፊኬሽን ነው በጣም ሰፊ ነው ቱ ዘ ፓወር ኦፍ 32 ሚሊዮን አባዙትና ስንት እንደሚሆነው ታይታላችሁ። ኦኬ እዚህ ጋር ደግሞ ጊክ እሺ ኢሜሉ ደስዋፕ ነው። ኦኬ ከምንድነው ፓስዋርዱ አንድ ሃሽ ነው አንዱ ሳልት ነው። ስለዚህ ማንንም ሰው ኢንጀክት ቢያረጋን አያገኘንም ማለት ነው። ሁለተኛ ደግሞ ልፍጠርላችሁ ሁለተኛ ሰው ልፍጠር ሁለተኛ ዩዘር ልፍጠር ዋን ኦኬ ወይም ደግሞ ካፒታል ኬ እናድርገው። እሺ ፔስት exactly no misao stepun በደንብ ከተከታተላችሁ ማለት ነው። በተባውት ሎጊን ሎጊን ደሞ እንደው አሁን ሎጊን ለማድረግ ደሞ አንድ ባግ እናርገው። ያው ራን ማድረግ ስትፈልጉ ብራውዘር መምረጥ ትችላላችሁ ክሮም ኢንተርኔት ኤክስፕሎረር ፋየርፎክስ ላይ ፋየርፎክስ ለማመጨኝ ነው። ኦኬ ሶሪ ሁለተኛ ራን ማድረግ አልነበረብኝ። ኦኬ ሎጊን የሚለውን ጋር ንግባ። ሎጊን ላይ ደግሞ ሲሆን በዚህ ዩዘር እና በዚህ ፓስወርድ አስተውስ ስላልኩት ነው። ሎጊን ስንለው ኤግዛክትሊ ይሰራል። ሳሳተ ፓስዋርድ ሰጠው ምን ይለኛል
ሎጊን አተን ዋዝ ናት ሰክሰስፉል አሁን ሎጊን ካደረገ በኋላ መሄድበት ቦታ ስላልነገር ነው እንጂ ኤግዛክትሊ ሎጊን እየሰራ ነው ማለት ነው። ኦኬ አመሰግናለሁ። አሁን ኔክስት ቪዲዮ ላይ ማሳያችሁ ምንድነው ሎጊን ካደረገ በኋላ ወዴት መሄድ አለበት ፕላስ ዜጋውን ምን እንፈጥራለን ምን ምንድነው ዜጋ ሎጊን ሎጋውት ማለት የሚሉት ያሉትና አንዳንድ ነገሮች እንጀምራለን። አሁን ለምሳሌ ስራ ፈልግም ይላል ማለት ነገር እንጀምራለን። ድርጅቶች ሲመዘገቡ ደግሞ በድርጅት መልክ something አድሚንም እየራሳቸው እንትን ያላቸው እናረጋቸዋለን። ኔክስት ቪዲዮ ላይ ምንድነው ማሳያችሁ አንድ ፔጅ ላይ ያለውን ሌላኛው ፔጅ ላይ ኢንሄሪት እንዳደረገው ማስተር ፔጅ እንሰራለን። ማስተር ፔጅ ማለት እዛ ላይ የሰራነው ዲዛይን ኖርማል ፎርም ሳይት ፎርም ዚጋ አድ እናደረገው የነበረው ፎርም ማለት ነው። ፎርም ማለት ይሄ ናቸው እነዚህ ናቸው ዌብ ፎርምስ ኖርማል ዌብ ፎርሞች ኢንሄሪት አደረጉታል። እሱን አሳያችኋለሁ። ወይ ፎርም እንፈጥርና ከዛ ከማስተር ፔጅ ውስጥ ማለት እንችላለን። ፕላስ ደግሞ አንድ ዌብሳይት ሪስፖንሲቭ እንዲሆን በተለያየ ዲቫይሶች ስክሪን ሳይዝ ያላቸው ዲቫይሶች እንዲከፈት የሚያደርግ ሌላ ፍሬምወርክ አለን ቡትስትራፕ የሚባል። እሱንም ቡትስትራፕ እንዴት ነው እዚህ ጋር ኢንክሉድ ማድረግ የምትችሉት እንዴት ነው ኮድ የምታረጉት የሚለውንም አሳያችኋለሁ። አሁን ቀጥታ ማስተር ፔጅ እንሰራለን። ከዛ ያን ማስተር ፔጅ በቡትስትራፕ እናስተካክለዋለን። ሬዲንግ ቶን ቢይ ነው። አመሰግናለሁ። ኮሜንት ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ። አስፈላጊ የሆነ ጥያቄ ካላችሁ ደግሞ በጂሜል መላክ ትችላላችሁ። ትናንሽ ነገሮች ከሆኑ ደግሞ ሲምፕል ከሆኑ ያው በኮሜንት እዛ መልስላችኋለሁ። ቴንክ ዩ።